የህይወትን መጥፎና ጥሩ ጎንን የተመለከተው ለእግር ኳስ ማማር ትልቅ አስተዋጽኦን ያበረከተው የፖርቹጋሉ ኮከብ ክርስቲያኖ ሮናልዶ በተጫዋችነት ዘመኑ በርካታ ሪከርዶችን መስበር ችሏል። ፖርቹጋላዊ ኮከብ ሰሞኑን የሰበረውን ሪከርድ ምክንያት በማድረግ በተጫዋችነት ዘመኑ ያሳካቸውን አስገራሚ ሪከርዶችን ወደ እናንተ እያደረስኩኝ እስከ ቪዲዮ ማብቂያ እንቆያለን። ሰባተኛ 200 ኢንተርናሽናል ጌም። ክርስቲያኖ ምንም እንኳን የበፊት አቋሙን መድገም እየከበደው ቢመጣም ሪከርዶችን ከመሰባበር ያገደው የለም። የ38 ዓመቱ ኮከብ በዚህ ሳምንት 200ኛ ጨዋታውን ለሀገሩ ፖርቹጋል ማድረግ ችሏል። ክርስቲያኖ በወንዶች እግር ኳስ ታሪክ በዓለም አቀፍ ደረጃ በብዙ ጨዋታዎች ላይ ሀገሩን በመወከል የተጫወተ ብቸኛው ተጫዋች መሆኑን ተከትሎ የዓለም ሪከርድን መስበር ችሏል። የአምስት ጊዜ የባላንዶር አሸናፊና የፖርቹጋሉ ኮከብ የሆነው ክርስቲያኖ ሮናልዶ ለሀገሩ ባደረጋቸው 200 ጨዋታዎች 122 ጎሎችን አስቆጥሯል። ስድስተኛ ሃይስት ፎሎወርስ። ክርስቲያኖ ሮናልዶ በኢንስታግራም ላይ ከ591 ሚሊዮን በላይ ተከታዮችን በመያዝ በግንባር ቀደምነት ተቀምጧል። በዓለም ላይ ካሉ ድንቅ የእግር ኳስ ተጫዋቾች መካከል አንዱ የሆነው የአልናስሩ የፊት መስመር አጥቂ እንዲሁም የፖርቹጋል ብሔራዊ ቡድን ካፕቴን በኢንስታግራም ገጹ ስለ አመጋገብ ስርዓቱ፣ ስለ እግር ኳስ ሕይወት ልምዶቹ፣ ስለ ስኬቶቹ በማጋራት እንዲሁም የተለያዩ ምርቶችን በማስተዋወቅ ረብጣ ገንዘቦችን ወደ ካዝኑ ያስገባል። አምስተኛ ክለብ ሪከርድ። ክርስቲያኖ ሮናልዶ በ2013-14 የውድድር ዘመን ለሪያል ማድሪድ 17 የሻምፒዮንስ ሊግ ጎሎችን ማስቆጠሩን ተከትሎ በክለቡ ታሪክ በአንድ የውድድር ዘመን ብዙ ጎሎችን ያስቆጠረ ብቸኛው ተጫዋች አድርጎታል። በመጨረሻው የፍጻሜ ጨዋታም ሪያል ማድሪድ የከተማ ተቀናቃኙን አትሌቲኮ ማድሪድን 4-1 ሲያሸንፍ ፖርቹጋላዊ ኮከብ በተጨማሪ ሰዓት የተገኘችውን ፍጹም ቅጣት ምት ወደ ግብነት ቀይሯታል። ድሉም የስፔኑ ኃያል ክለብ አስረኛውን የአውሮፓ ዋንጫ ያሳካበት ድንቅ ዓመት ነበር። አራተኛ ወርልድ ካፕ ሃትሪክ። ፖርቹጋል በ2018ቱ የራሻ የዓለም ዋንጫ የምድብ መክፈቻ ጨዋታን ከስፔን ጋር ማድረጓን ተከትሎ ሮናልዶ 3 ግቦችን በማስቆጠር በ33 ዓመቱ በዓለም ዋንጫ ታሪክ ሃትሪክ መስራት የቻለ ተጫዋች ሆኗል። ክርስቲያኖ በዓለም ዋንጫ መድረክ የተለያዩ ሃትሪኮችን የሰራ ሲሆን ይህንን ሪከርዶችን የሚጋሩት በርካታ እግር ኳስ ተጫዋቾች አሉ። የክርስቲያኖን የመጨረሻ የዓለም ዋንጫ ሃትሪክ ልዩ ያደረጋት ከበርካታ ተስፋ አስቆራጭ ግቦች በኋላ መገኘት በመቻሏ ነው። ክርስቲያኖ በ88ኛው ደቂቃ ላይ ከመረብ ያሳረፋት ሶስተኛ ግብ በዓለም ዋንጫ መድረክ በ33 ዓመቱ ሃትሪክ መስራት የቻለ ብቸኛው ተጫዋች በመሆን የዓለም ሪከርድን እንዲቆጣጠር አስችሎታል። አጋጣሚውም የሮናልዶ የማይረሳ የዓለም ዋንጫ ቅጽበት ሆኖ ተመዝግቧል። ሶስተኛ ሻምፒዮንስ ሊግ ሪከርድ። ክርስቲያኖ ሮናልዶ እና ሻምፒዮንስ ሊግ የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች ናቸው ብንል ማጋነን አይሆንብንም። ሮናልዶ በአስር ተከታታይ ሻምፒዮንስ ሊግ ጨዋታዎች ላይ ግቦችን ያስቆጠረ ብቸኛው ተጫዋች ነው። የፖርቹጋላዊ እግር ኳስ ኮከብ ድንቅ ብቃት ሪያል ማድሪድን በውድድር ዘመኑ 13ኛውን የአውሮፓ ዋንጫ እንዲያሳካ ያስቻለ ሲሆን በግሉም የሻምፒዮንስ ሊግ ዋንጫዎችን 5 ጊዜ ከፍ ማድረግ ችሏል። ሁለተኛ ወርልድ ካፕ ሪከርድ። ክርስቲያኖ በኳታሩ ዓለም ዋንጫ ፖርቹጋል ከጋና ጋር በሚያደርጉት የምድብ ጨዋታ ላይ ያስቆጠራት የፍጹም ቅጣት ምት ግብ በአምስት የተለያዩ የዓለም ዋንጫዎች ላይ ጎል ያስቆጠረ የመጀመሪያው ወንድ ተጫዋች በመሆን በዓለም አቀፍ ደረጃ ሪከርዱን እንዲቆጣጠር አስችሎታል። ክርስቲያኖ ከማንቸስተር ዩናይትድ ጋር ኮንትራቱ ከተቋረጠ ከቀናት በኋላ ያስቆጠራት ግብ የመጨረሻው እንደሆነ የሚገመተውን የዓለም ዋንጫ አይረሴ አድርጋታለች። ስለ ሁኔታው ሲያስረዳም ይህ በጣም ቆንጆ ጊዜ ነበር። በአምስት የዓለም ዋንጫዎች ላይ ጎል ያስቆጠረ ብቸኛው ተጫዋች በመሆን በጣም ያኮራኛል በማለት ተናግሯል። አንደኛ ሃይስት ጎል። በሳውዲ አረቢያው ክለብ በአልናስር እየተጫወተ የሚገኘው ፖርቹጋላዊ ኮከብ
ምንም እንኳን በአውሮፓ ውድድሮች ላይ መሳተፍ ባይችልም በማንቸስተር ዩናይትድ 21 ጎሎችን በሪያል ማድሪድ 105 ግቦችን እንዲሁም በዩቬንቱስ 14 ግቦችን በድምሩ 140 ጎሎችን በማስቆጠር በአውሮፓ መድረክ ብዙ ጎሎችን ያስቆጠረ ግንባር ቀደሙ ተጫዋች ነው። ፖርቹጋላዊ ኮከብ በአውሮፓ ዋንጫና በሻምፒዮንስ ሊግ በሰባት የተለያዩ ጊዜያት የውድድሩ ከፍተኛ ጎል አስቆጣሪ ሽልማትን ተራርጎ መውሰድ ችሏል። ክርስቲያኖ 140 ግቦችን ያስቆጠረው 183 የሚሆኑ የሻምፒዮንስ ሊግ ጨዋታዎችን አካሄዶ ነው። ኮከቡ በውድድሩ ካደረጋቸው ጨዋታዎች ውስጥ ከግማሽ በላይ በሚሆኑ ጨዋታዎች ላይ ግቦችን ማስቆጠር ችሏል። በስምንቱ ደግሞ ሃትሪክ መስራት የቻለ ሲሆን ሊዮነል ሜሲ ይህንን ሪከርዱን ይጋራዋል። ሮናልዶ በሻምፒዮንስ ሊግ ሕይወቱ 38 በሚሆኑ ተጋጣሚዎች መረብ ላይ ኳስን ያሳረፈ ሲሆን 10 የሚሆኑ ግቦችን ያስቆጠረው ጁቬንቱስ ላይ ነው። ይህም በውድድሩ ታሪክ አንድ ተጫዋች በአንድ ቡድን ላይ ያስቆጠረው ከፍተኛ ግብ ሆኖ ተመዝግቧል። ምርጦቼ ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። ለቻናሉ አዲስ ሆናችሁ ሰብስክራይብ፣ ቅመሞቹ ደግሞ ላይክ በማድረግ አብሮነታችሁን አሳዩኝ።